Salam tena istelling Ethiopia satellite television ESAT zia disa bakami genyo wa nao studio chen ya saatun zina uchizan karbanal ka zina uchugar mabita akliru nani gubaza isay abrona chuko ita nadar galden na hun wada majamari uchizina nalfalden. ተፎካካሪ የፖለቲካ ፓርቲዎች ከጥላቻ ንግግሮችና ከመዘላለፍ ወጥተው ዲሞክራሲያዊ በሆነ መልኩ የምርጫ ቀስቀሳቸውን ማከናወን እንደሚገባቸው ኢሳት ተዘዋውሮ ያነጋግራቸው የአዲስ አበባ ከተማ ነዋሪዎች ተናገሩ። ዜጎች በብሔር ከመባደን ይልቅ የሚጠቅማቸውን በመለየት በምርጫ ካርድ ብቻ ሊዳኙ ይገባል ሲሉ ነዋሪዎቹ ገልጸዋል። ቢልልኝ ባዩ ተጨማሪ ያለው ከጥቂት ወራት በኋላ የሚካሄደው ስድስተኛው ሀገራዊ ምርጫ ከዚህ ቀደም እንደነበሩት በሴራ ፖለቲካ አካሄድ እንዳይሆንና ዲሞክራሲያዊ በሆነ መልኩ እንዲከናወን በሚል የባለድርሻ አካላት እንቅስቃሴ ያደረጉ ይገኛሉ። ኢሳት ተዘዋውሮ ያነጋገራቸው የአዲስ አበባ ከተማ ነዋሪዎችም ተፎካካሪ የፖለቲካ ፓርቲዎች ከስድብ ከጥላቻ ንግግሮችና መዘላለፍን ትተው ዲሞክራሲያዊ በሆነ መልኩ የምርጫ ቅስቀሳና ክርክር ማድረግ እንደሚጠበቅባቸው ተናግረዋል። አሁን ያሉትን የፖለቲካ ድርጅቶች ባጽኖት ለናገር መፈልገው ምንድነው ስድብና ጥላቻ አስፈልግም ዲሞክራቲክ በሆነ ሐሳብ ማን የትኛውንም ፖለቲካ ባለ መስደብ ወይም ደግሞ ባለ ማጣጣል የራሳቸውን ሐሳብ አቅርበው በሰላማዊ መንገድ ቢወራደሩ ደስ ይለኛል ብዬ አስባለሁ። ሀገር እኮ ከምንም በላይ ነው። እኔ ሀገሬን ከእናቴ በላይ ወዳታለሁ ሀገሬ ኢትዮጵያን። ምክንያቱም እናቴ በሰላም ምትኖር ሀገሬ ላይ ስለሆነች ህዝቡም ከዚህ ከመሰዳደብ ከመነቃቀፍ ወጥቶ በካርዱ ትክክለኛ ይሆነኛል የሚለውን ትክክለኛ የፖሊሲ ሐሳብ ያመጣውን ፓርቲ መምረጥ አለበት። መንግስትም ገዢው ፓርቲ እኩል ለተፎካካሪ ፓርቲዎችም ሜዳውን ማስተካከል አለበት ብዬ አስባለሁ ማለት ነው። የትኛውም ድርጅት ከማውራት ቢሰራ ጥሩ ነው። ኦኬ ብዙ ከማውራት ብዙ መስራት ነው። ከተሰራ በኋላ ቢወራ ይሻልም። እኔ እንደዛ ነው ማስበው። ባቋራጭ በብር የሆነ ወንበርን ለመያዝ የሚሞክር የፖለቲካ ድርጅት ለኔ ፖለቲካኛ ሳይሆን ነጋዴ ነው ብዬ ማስበው። ከዚህ ቀደም በነበሩ ምርጫዎች የተከሰቱ ችግሮችን በማስታወስ ፓርቲዎች ብሔርን እንደ ምርጫ ቅስቀሳ ባለመጠቀም ለሀገራዊ አንድነት ሊሰሩ ይገባል ሲሉ የከተማ ነዋሪዎች ገልጸዋል። ከዚህ በፊት የነበረው ምርጫ ተምረንበት የምናልፍ ሆኖ ከዚህ በኋላ ደግሞ የማይደገም መሆን መቻል አለበት እላለሁ በእኔ በኩል ማለት ነው። እንደ እኔ እምነት ከዚህ በፊት የነበረው ምንድነው በዘር የተከፋፈለ ቅስቀሳው ራሱ ከፖለቲከኞች ፓርቲ ጀምሮ የብሔር ስለነበሩ በብሔር የሚጠሩ ስለነበሩ እነሱ በራሳቸው ለግጭት ቀስቃሽ እንጂ ግጭትን የሚፈቱ አልነበሩም ማለት ነው። በዚህ መሰረት ህዝብን ወደ አንድ ከማምጣት ይልቅ እርስ በራስ የመሰዳደብ የመወቃቀስ ግጭትን የሚያነሳሱ ማህበረሰብን ወዳልሆነ ኪሳራ የሚመሩ ስለነበሩ በዛ ሂደት በተደጋጋሚ ወድቀናል። ይሄ መጎነታተሉ ለመሰዳደቡ ምንም ትርጉም የለውም። አይተነዋል ከዚህ በፊት ምንም መልካም ነገር ሲያመጣ ላይ ነው። ምክንያቱም ትርጉም የለሽ ነገር ነው። ወደ ጥላቻና ወደ አልተገባ አካሄድ ሊመራ ሊያካሄድ ስለሚችል ተገቢ አይደለም። የመጎናተሉና ስድቡ ትርጉም የለውም። ተፎካካሪ የፖለቲካ ፓርቲዎች በግልጽ አላማቸውንና ሊሰሩ ያሰቧቸውን ተግባራት ለህዝብ በማቅረብ የዜጎችን የቀን ተቀን ችግሮች ለመፍታት መንቀሳቀስ እንደሚገባቸው አሳስበዋል። ፖሊሲና ስትራቴጂያችን ተከትለን የእኛ ከሌላ የሚለይበትን ጠቃሚ የሆነበትን መንገድ የሌሎቹ ደግሞ የወደቀበትን መንገድ እያስረዳን በእኛ በኩል የሚሰለፉ ቁጥራቸው በዛ ማህበረሰብ መፍጠር እንጂ በእኛ በኩል ያለውን ብሔር ለምሳሌ እኔ ወይ ኦሮሞ አማራ ትግሬ ቢሆን በእኔ በኩል ያለውን ብሔር ለመሳብ ብቻ የምጠቀምበት ከሆነ ይሄ አሁንም ከነበርንበት እንዳንወጣ እንሆናለን ማለት ነው። ህዝቡ ግን በአሁኑ ሰዓት በተለያየ ህዝቡ አሁን በትራንስፖርት ይቸግራል። የተለያዩ ስራ አጦችም አሉ። የዋጋ ግሽበትም አለ። በዚህ ዙሪያ ላይ እሰራለሁ የሚል ፓርቲ ይግድ የህዝቡ ወጥቶ ይመርጠዋል። ስለዚህ መሰዳደብ በብሔር መቧደን ወይም ደግሞ በብሔር እንዲመረጡ መምጣት የለባቸውም። እነሱ ለሀገር እንጂ ለብሔር ያልቆሙ መሆናቸውን መረዳት የምንችልበት ጊዜ አሁን ነገ ነው። እንዳውም ከፖለቲካ ፓርቲዎች ይልቅ ማህበረሰቡ የተሻለ ሆኖ አይቻለሁ ከዚህ በፊት ማለት። ስለዚህ እየተቀደመ ነው ያለው የፖለቲካ ልሂቁ እየተቀደመ ነው ያለው። ማንኛውም ተፎካካሪ የፖለቲካ ፓርቲ በምርጫ ወቅት የግጭትና የብጥብጥ መንስኤ መሆን እንደሌለበት የተናገሩት የአዲስ አበባ ከተማ ነዋሪዎች ፓርቲዎች ለስልጣን ሳይሆን የዜጎችን ችግር ለመፍታት ሊሰሩ እንደሚገባ ተናግረዋል። የትኛውም ፖለቲካ የትኛውም ድርጅት የስድብና የጥላቻ የማጣጣል
ሐሳቦችን ጥሎ በተሻለ መንገድ የሚጠቅም ነገር ለሀገር ቢያስቀምጥ እኔ ደስ ይለኛል። እኔ መፈልገው ይሄንን ነው። በራሳቸው መንገድ በውቀታቸው መንገድ ምንም ማቁት ህጻናቶችን የጥላቻና የስድብ ኮንሴፕቶችን ወይ ማሳቦችን ሳይንጸባርቁ እነሱን ሳይግዱ ሳይማግዱ ሐሳባቸውን ቢገልጹ ደስ ይለኛል ብዬ አስባለሁ። የብሔር የሚባለው ነገር አስፈልጊ ነው ብዬ አላስብም። ማሰብ ያለብንኛ አንድ ኢትዮጵያ ነው አንድ ሀገር ነው ያለችን። የድሮ አባቶቻችን ጣሊያንን ያሸነፉት ያው አንድ ስለሆነ ነው እንጂ በብሔር ቢከፋፈሉ ኑሮ አሁን ያለንበት ደረጃ ላይ አንደርስም ነበር ማለት ነው። ስለዚህ እኔ በብሔር የሚያስቡ ፖለቲከኞችን ወደ አንድ ቢመጡና በኢትዮጵያዊነት ቢፎካከሩ የሚል ሐሳብ አለኝ። በተያያዘ ዜና በመረጡኝ ቅስቀሳ ዘመቻ ወቅት በቀጥታም ሆነ በተዘዋዋሪ የጥላቻ ንግግሮችን የሚያስተላልፉ አባላትና ደጋፊዎቻቸው ላይ እርምጃ እንደሚወስዱ የተፎካካሪ ፓርቲዎች ገለጹ። ለኢዜአ አስተያየታቸውን የሰጡ የተፎካካሪ ፓርቲ አመራሮች የምርጫ ቅስቀሳው በተቻለ መጠን በመርህ ላይ የተመሰረተና ከስሜታዊነት የጸዳ ሊሆን እንደሚገባ ይስማማሉ። የኢትዮጵያ ዲሞክራቲክ ህብረት ኢዴህ ሊቀመንበር አቶ ገብሩ በርሄ ፓርቲዎች በህዝብ ዘንድ ተቀባይነትን አግኝተው የያዙትን ዓላማ እንዲያሳኩ በተለይ በምርጫ ቅስቀሳ ጊዜ የህብረተሰቡን ልዩነት የሚያጎሉና አንድነትን የሚሸረሽሩ ንግግሮችን ከማስተላለፍ መቆጠብ አለባቸው ብለዋል። እርሳቸው የሚመሩት ፓርቲ በምርጫ ቅስቀሳ ጊዜ እንዲህ አይነት ስህተት እንዳይፈጠር አስቀድሞ መዘጋጀቱንም አመልክተዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የድርጅት ጉዳይ ኃላፊ አቶ ዋሲውን ተስፋዬ ፓርቲያቸው ለምርጫው በሁሉም ረገድ እያደረገ ያለው ዝግጅት በስነ ምግባር የተመራ መሆኑን ገልጸዋል። የቁጫ ህዝብ ዲሞክራሲያዊ ፓርቲ የድርጅት ዘርፍ ኃላፊ አቶ ባንዲራ በላቸውና የሲዳማ አንድነት ፓርቲ ምክትል ሊቀመንበር አቶ ግርማ ጫሞ በበኩላቸው ፓርቲዎቻቸው የምረጡኝ ቅስቀሳ ሲያካሂዱ የሌሎች ፓርቲዎችንም ሆነ የህብረተሰቡን ክብር በማይነካ መልኩ መሆኑን ገልጸዋል። ይሁንና ፓርቲዎቹ ካወጡት የስነ ምግባር መመሪያ ውጪ በቀጥታም ይሁን በተዘዋዋሪ ህዝብን ከህዝብ ሊያጋጩ የሚችሉ የጥላቻ ንግግሮችን በሚያስተላልፍ የፓርቲው አባላትም ሆነ ደጋፊዎች ላይ እርምጃ እንደሚወስዱ አስታውቀዋል። ስድስተኛው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ተፎካካሪ የፖለቲካ ፓርቲዎች ህዝቡ የጣለባቸውን ኃላፊነት ለመወጣት እንደሚሰሩ መግለጻቸውንም ዘገባው አመልክቷል። ስድስተኛው ሀገራዊ ምርጫ እስካሁን ከተካሄዱት ምርጫዎች በተሻለ የመምረጥ መብታችን የሚረጋገጥበት እንደሚሆን ተስፋለን ሲሉ የአዲስ አበባ ከተማ ወጣቶች ለኢሳት ገለጹ። ይህ መብታችን የሚረጋገጠውም እኛ በአግባቡ መምረጥ ስንችል፣ መንግስትም ምርጫው ግልጽና ፍትሐዊ እንዲሆን ምቹ ሁኔታ ሲፈጥር ነው ያሉት ወጣቶቹ ለምርጫው ስኬት ሁሉም የሚጠበቅበትን ኃላፊነት እንዲወጣ አሳስበዋል። ቅድስት አሰፋ ተጨማሪ አላት። በኢትዮጵያ በመጪው ግንቦት ወር ሊካሄድ በታቀደው ስድስተኛው ሀገራዊ ምርጫ መሰረት ፓርቲዎች የምርጫ ቅስቀሳ በማድረግ ዝግጅት እንደጀመሩ የሚታወቅ ነው። ህዝቡም ፓርቲው በሚያደርገው ቅስቀሳ መሰረት ይህ የፖለቲካ ድርጅት ይወክለኛል፣ ፍላጎቴን ያሟላልኛል ያለውን በቀጥታና በነጻነት እንዲመርጥ በኢፌድሪ ህገ መንግስት አንቀጽ 38 ማንኛውም ኢትዮጵያዊ ዜጋ ከጸደቀለት ዲሞክራሲያዊ መብቶች ውስጥ አንደኛው የመምረጥና የመመረጥ መብት እንደሆነ ተደንግጎ ይገኛል። ለመሆኑ ይህንን ዲሞክራሲያዊ መብቱን ህዝቡ ምን ያክል ይገነዘባል ስንል ተዘዋውረን ጠይቀናል። እድሜ 24 የመምረጥም የመመረጥ መብት እንዳለሽ ህገ መንግስታችንም አስቀምጦታል። በሌሎች ህጎችም ተዘርዝሮ ይቀመጣል። አዎ መብት አለን የመምረጥም የመመረጥ። እድሜ 22 ከ18 ዓመት ጀምሮ የመምረጥ መብት አላችሁ። እድሜ 22 ዲሞክራሲ መብት አለኝ። እንደ ኢትዮጵያዊ ዜግነት እንደመሆን አንጻር የመምረጥ መብት አለኝ። ለምሳሌ በ18 ዓመት የመምረጥ አንድን የፈለግኩትን ለምሳሌ ይመቸኛል ያልኩትን መምረጥ አለብኝ። በ21 ደግሞ የመመረጥ ማለት ነው። ከ18 ዓመት በላይ የመምረጥ መብት እንዳለ አውቃለሁ። እኔ አሁን መምረጥ አልችልም። መምረጥ የምችለው ከ18 ዓመት በኋላ ነው እና አሁን አልሞላኝም 18፣ ስለዚህ አልችልም። ይሄንን የመምረጥና የመመረጥ መብትን የሚደነግገው የትኛው አንቀጽ ነው? ኦኬ አይ ፎር ጊዛት እሱን ነው አላውቅም። መምረጥ የመምረጥ የመምረጥ መብት እንዳለኝ አውቃለሁ። እሱን ትንሽ አላውቅም። እንጃ አላውቅም።
ምርጫ የሚካሄደው መቼ ነው ታውቃለህ? ኢትዮጵያ 6ኛው ሀገራዊ ምርጫ ግንቦት ውስጥ ነው የሚካሄደው። ግንቦት ውስጥ ቀጣይ ምርጫ የሚካሄደው ግንቦት 28 ነው። ምርጫ ምርጫው ግንቦት 28 መስለኛል አይ ቲንክ። ይህንን የመምረጥና የመመረጥ መብት ለማረጋገጥ ከህዝቡና ከመንግስት ምን ይጠበቃል? ከዚህ ቀደም ከነበረው የምርጫ ሂደት አንጻር መራጮች ከመጪው ምርጫስ ምን ይጠብቃሉ? የመምረጥና የመመረጥ መብት አለኝ ብለሃል እና እሱን በምንድን ነው አንተ የምታረጋግጠው? ያው ምርጫው ሲደርስ የምርጫ ካርድን ይዤ የምፈልገውን ፓርቲ ስመርጥና ያነ ምርጫ ውጤቱ ደግሞ ትክክለኛና ፍትሃዊ ታማኝነት ያለው ምርጫ ሆኖ ትክክለኛ የሆነ ነገር ምርጫ የተረጋገጠ ነገር ሆኖ በአብዛኛው አግሪመንት ኖሮት ማጆሪቲ ኖሮት ከዛ ታማኝነት የሆነ ምርጫ ኖሮት ኢፌክቱን በኋላ ላይ አይተን ውጤቱን ሪዛልቱን አይተን ነው እንግዲህ እንደዛ ነው። ዙሮ ምርጫ በመምረጤና የሚመረጠውን ሰውን እሱን ነገር በማየት ሁሉ የምርጫ መብቴን ማረጋገጥ ይችላል ብዬ አስባለሁ። ያው በምርጫ ጊዜ ለምርጫ በመሳተፍ ነው። እስከ ዛሬ አንድ ጊዜ ብቻ መርጫለሁ። አንድ ጊዜ ብቻ። ያው እንግዲህ የመምረጥ መብቴ ተረጋግጧል። ከዛ ውስጥ እንግዲህ የምርጫውን ሁኔታ ውስጥ ያለውን ነገር ስናይ እሱን አላቅም። ብቻ ግን ያው ለመምረጥ ችያለሁ። መምረጥ ችያለሁ እስካሁን። የመጀመሪያ የ2013 ምርጫ የመጀመሪያ ጊዜ መርጣለሁ ብዬ ነው ያሰብኩት። በዚህኛው ምርጫ ግን ቢያንስ የተሻለ ተፎካካሪ ፓርቲዎችም አሉ ብዬ ስለማስብ እና ሁለተኛው ደግሞ ጥሩ የሆነ ጊዜ ላይ ስላለ ይሄኛውን ምርጫ መርጫዋለሁ ለመምረጥ። በነገራችን ላይ ካሁን በፊት ቢያንስ ቤተሰቦቻችን ሲመርጡ እናያለን እኮ በግድ ይችን እዚች ጋር ነው እንትን ማለት ያለባችሁ እየተባለ ንዋን ነው እንደዚህ ነው ይባል ነበር። እሱ ፋክት ነው። ዞሮ ዞሮ ካሁን በፊት መናገር ይቻል አይቻል አላውቅም። እሱም ብቻ ግን ፍትሃዊ አልነበረም ብዬ ነው የምወስደው እኔ። ይህ የፌዴራል መንግስት እኩል ፓርቲዎችን እኩል ማሳተፍ፣ እኩል ሀሳብ ኦፒኒየን ታውት የሚባለውን እኩል አይደንቲቲን እኩል አሳት ማሳተፍ አለበት ማለት ነው። ሰሞኑን ትንሽ እያየን ነው። ፖለቲካ ፓርቲዎችም እንትን እያሉ ነው የተንቀሳቀሱ ነው ያለውን ነገር ቢያንስ ከእስካሁኑ የተሻለ ነው ብዬ ነው የማስበው። ያው የተሻለ ነው ብዬ ስለማስብ አሁን መርጣለሁ ብዬ አስባለሁ። ያው እኔ ዳርሸ መርጬ አላቅም፣ ግን እንደምሰማው እንደ ታሪክም ምርጫው ተጭበርብሯል ምናምን ሲባል እሰማ ነበረ ከዚህ በፊት። ያሁኑ ግን በነጻነት መጭበርበር የሌለው ምርጫ እንዲሆን አሳስባለሁ። ከአሁን በፊት የነበረው ያው እንደዚህ ይችን ምረጥ እየተባለ ነው። በነገራችን ላይ ካልመረጥሽ ሁሉ ስኳርና ዘይት ልትከለከይ ትችላለች። ለምሳሌ እኛ አካባቢ አሁን አንዳንዴ እንትን መታወቂያ ሁሉ አታወጭ፣ መታወቂያ እንዳታወጭ ሁሉ ነገር ይደረጋል። አሁንም ያን ነገር ተመልሶ የሚመጣ ከሆነ አስቸጋሪ ነው። ግን ህዝቡ ያን ነገር አዌርነስ አለው ወይ? ትክክለኛ ምርጫ የሚባለውን ያውቀዋል ወይ? እሱ እኔ እርግጠኛ አይደለሁም። አለው ብዬ አላስብም እስካሁን። ግን ያንን ነገር መፍጠር ያለበት ይመስለኛል መንግስትና ተፎካካሪ ፓርቲዎች ናቸው ብዬ ነው የማስበው። ህዝቡ በመጀመሪያ ምርጫ የሚለውን ሀሳብ አንዱ ምርጫ ብሎ ስላሰበ ወይም እዚህኛው ጋር ምረጥ ስለተባለ ሳይሆን በራሱ ተማምኖ ይሄ ለእኛ ብንመርጥ ያገለግላል፣ ይሄ ፍትሐዊ ነው ብሎ ማሰብ አለበት ራሱ መጀመሪያ። ከዛ በኋላ ደግሞ በራሱ የተማመነበትን መምረጥ መብት እንዳለው ነጻነት እንዳለን ማወቅ አለበት። መጀመሪያ የፖለቲካዎቹ ለምርጫ የዘጋጁት ፓርቲዎች አሉ። የእነሱን አቋም መጀመሪያ መስማትና የትኛው ይመርጥ ይጠቅመኛል ብሎ ማሰብ አለበት። እንደኔ እንግዲህ እሱ መብቱን መሆኑን አውቆ ራሱ መርጦ እስካሁኑ አለፈ አለፈ በቃ። ያው ምርጫው የማይቀር ከሆነ ግዴታ መምረጥ ነው ያለበት። የተሻለውን ነገር እንትን ብሎ ቢመርጥ አሪፍ ነው። ፍትሐዊ እንዲሆን ያው በነጻነት የህዝቦች መብት ተከብሮ መጭበርበር የሌለው እንደዛ እንዲሆን እፈልጋለሁ። የህዝብ ድምጽ እንዲሰማ ከምርጫ ጋር ተያይዞ የመንግስትና የፓርቲ ስራዎችና ኃላፊነቶች አንድ ተደርገው እንዳይቆጠሩ ግልጽ መለያዎች መቀመጣቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፌዴራልና ከክልል አመራሮች ጋር በመጪው ግንቦት በሚካሄደው ምርጫ ዙሪያ መወያየታቸውን አስታውቋል። በውይይቱም የመንግስትና የፓርቲ ስራዎችና ኃላፊነቶች አንድ ተደርገው እንዳይቆጠሩ ግልጽ መለያዎች መቀመጣቸውን ነው የገለጹት። በዚህ ምርጫ የመንግስት ኃላፊነት ሰላማዊ፣ ነጻና ፍትሐዊ ምርጫ እንዲካሄድ ማድረግ ነው ብለዋል። በዚህ መሰረት የክልል ብሔራዊ መንግስታትም በምርጫው ሂደት ተወዳዳሪ የፖለቲካ ፓርቲዎች ውጤታማ ተሳትፎ እንዲያደርጉ ለማገዝ ቁርጠኝነትን ማሳየታቸውንም በትዊተር ገጻቸው አስፍረዋል።
የፌደራል ቤቶች ኮርፖሬሽን ለትግራይ ክልል መልሶ ማቋቋሚያ የ5 ሚሊዮን ብር ድጋፍ አደረገ። ድጋፉን የኮርፖሬሽኑ ዋና ስራ አስኪያጅ አቶ ረሺድ ከማል ለትግራይ ክልል ጊዜያዊ አስተዳደር አመራሮች አስረክበዋል። ኮርፖሬሽኑ ከባለፉት 3 አመታት ወዲህ ተቋማዊ ህልውናውን በማጠናከር በተለያዩ መስኮች ማህበራዊ ኃላፊነቱን እየተወጣ ይገኛል ሲሉ አቶ ረሺድ ተናግረዋል። መንግስት ትግራይን መልሶ ለማቋቋም ባደረገው ጥሪ ለትግራይ ህዝብ ያለውን አጋርነት ለማሳየትም 5 ሚሊዮን ብር መደገፉን ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በበኩላቸው ድጋፉ በአሁኑ ወቅት ለጊዜያዊ አስተዳደሩ ትልቅ አቅም መሆኑንም ተናግረዋል። ከዚህ ባሻገር የትግራይ ህዝብ በችግር ጊዜ ያለኝታ እንዳለው የሚያረጋግጥበት ነው ሲሉ አመስግነዋል። በፌደራልና በክልል መንግስታት ተቋማት የተደረጉ ያሉ ድጋፎች ለህዝቡ አብሮነትና አንድነትን በማጎልበት ረገድ ከፍተኛ ፋይዳ አለው ሲሉ አቶ ሙሉ ነጋ ገልጸዋል። የህዋት ቡድን አባላት የሻቢያ ወታደር ሊደፍራቹ ይመጣል በሚል ሴቶችን ሰብስቦ ያሰት ፕሮፓጋንዳ መስራቱን የሰሜን ምዕራብ ዞን የሽሬ እንደስላሴ ከተማ ምክትል አስተዳዳሪ አቶ ሙሉ ብርሃን ኃይለ አስተዋቁ። ዛሬ ይህንን ወንጀሉን ለመሸፈንና ከደሙ ንጹህ ነኝ ለማለት ከሀገር ውጪ ባሉ ደጋፊዎች በኩል በአሳፋሪ የስም ማጥፋት ዘመቻ ውስጥ እንደሚገኝ ምክትል አስተዳዳሪው አመልክቷል። ተጨማረለን። አስተዳዳሪው አቶ ሙሉ ብርሃን ለኢትዮጵያ ፕሬስ ድርጅት እንደተናገሩት ህዋት የመውደቁ ሁኔታ አይቀር የመሆኑን በተገነዘበበት ወቅት ከ10000 የሚበልጡ የህግ ታራሚዎችን ከማረሚያ ቤት ፈቶ ከተሞች ውስጥ በመልቀቅ በክልሉ ውስጥ ስርዓት አልበኝነት እንዲሰፍን ጥረት ሲያደርግ ቆይቷል ብለዋል። በተደጋጋሚ አስገድዶ መድፈር ወንጀሎች ፈጽመው በህግ ጥላ ስር የነበሩ ወንጀለኞችን ሳይቀር ፈቶ መልቀቁን ያመለከቱት አቶ ሙሉ ብርሃን በዚህ ተግባሩ በትግራይ ህዝብ ላይ ታሪክ የማይረሳው በደል መፈጸሙን አስተውቀዋል። ዛሬ ይህንን ወንጀሉን ለመሸፈንና ከደሙ ንጹህ ነኝ ለማለት ከሀገር ውጭ ባሉ ደጋፊዎች በኩል በአሳፋሪ የስም ማጥፋት ዘመቻ ውስጥ እንደሚገኝ ማመልክተዋል። እርሳቸው በሚያስተዳድሩት አካባቢ ህብረተሰቡን በስፋት ማዋየት ተችሏል ያሉት አስተዳዳሪው በዚህ ውይይት ህብረተሰቡ የገለጸው ህወሓት በህግ ማስከበር ዘመቻው ሙሉ በሙሉ ተሸንፎ ከመውጣቱ በፊት ሴቶችን በመሰብሰብ ሻቢያ ስለሚደፍራቹ በሚል ኮንዶም ማደሉን ነው የገለጹት። የሴራ ፖለቲካ ዋና መለያ የሆነው የህወሓት ቡድን ቀድሞ ኮንዶም አደለ፣ በመቀጠልም ወንጀለኞችን ከየቦታው ፈቶ ለቀቀ፣ ከዚያም የወንጀል ድምጾች በየክልሉ የለት ተለዜና ሆኑ ሲሉ ነው አቶ ሙሉ ብርሃን የገለጹት። በአካባቢው ባስገድዶ መድፈር ተጠርጥረው በቁጥጥር ስር የዋሉ ግለሰቦች በወቅቱ የመከላከያ ሰራዊቱንና የኤርትራን ጦር ዩኒፎርም አድርገው መገኘታቸውን አስተዳዳሪው ጠቁመዋል። እንደ አቶ ሙሉ ብርሃን ገለጻ ከሆነ ከህግ ማስከበር ዘመቻው በፊት የመከላከያ ሰራዊቱን ዩኒፎርሞቹን በስፋት ለጥፋት ኃይሎቹ አሰፍቶ በማከፋፈል በሰራዊቱ ስም በትግራይ ህዝብ ላይ ጭካኔ የተሞላበት ወንጀል እንዲሰራ አድርጓል። በተመሳሳይ መልኩ የኤርትራ ወታደሮችን ዩኒፎርም በማልበስ ተመሳሳይ ወንጀል ፈጽሟል ብለዋል። ከአካባቢው ነዋሪዎች ጋር በተደረጉ ተደጋጋሚ ውይይቶች ነዋሪዎቹ በደል የተፈጸመባቸው ያለው በራሳቸው ልጆች መሆኑን መናገራቸውን አመልክተው ይህ ደግሞ ስቃያቸውን እጥፍ ድርብ እንደሚያደርገው መናገራቸውን ጠቁመዋል። የመከላከያ ሰራዊቱ ከፍ ባለ ዲስፕሊን የሚገዛና የሚመራ መሆኑን ያመለክቱት አስተዳዳሪው የገበያ ግርግር ለሌባ ያመቻል እንደሚባለው የህወሓት ቡድን ደጋፊዎችና ቀጥረኞቹን የመከላከያውን ስም በማጠልሸት የጀመሩትን ስም የማጥፋት ዘመቻ ርካሽ የፖለቲካ ትርፍ ለማግኘት የሚደረግ ጥረት እንደሆነ አስታውቀዋል። ጥቃቱ በፊት ከትግራይ ህዝብ ጋር ቤተሰብ የሆነና ለረጅም ዓመታት አብሮ የኖረ ለ20 ዓመታት ህይወቱን ሰጥቶ ሲጠብቅ የነበረ ከመሆኑም አንጻር በሰራዊቱ ላይ የተጀመረው የስም ማጥፋት ዘመቻ ለትግራይ ህዝብ ትርጉም የሚሰጠው አይደለምም ሲሉ ተናግረዋል። ሰራዊቱ አሁንም ቢሆን በገዛ ህዝቡ ላይ የከፋ በደል ለማድረስ ቀን ከሌት የሚባዝነውን የህወሓት ርዝራዥ አደብ ለማስያዝ የትግራይ ህዝብን ወደ ቀድሞ ሰላምና ወደ አዲስ የልማት ምዕራፍ ለማሸጋገር በቅንነት እየተንቀሳቀሰ ነው። በዚህም ህዝባዊነቱን እያስመሰከረ ይገኛል ብለዋል። በህዝቡ ውስጥ የተበተኑ ወንጀለኞችን በማደን በክልሉ የተንሰራፋውን ስርዓት አልበኝነት አደብ ለማስያዝ የክልሉ የፖሊስ ኃይል መደራጀቱን፣ የፍትህ ተቋማት ወደ ስራ የሚገቡበትን ሁኔታ የተመቻቸ መሆኑን አስታውቀዋል። በአሁኑ ወቅት በሰሜን ትግራይ ዞን ያለው የጸጥታ ሁኔታ ከፍተኛ መሻሻል እያሳየ መሆኑን ጠቁመው ይህ እውነታ በመላው ትግራይ በቅርቡ ተግባራዊ ሊሆን እንደሚችል ያላቸውን ተስፋ ገልጸዋል። ለዚህም የህዝቡ ሰላም ፈላጊነት ትልቅ አቅም እንደሚሆንም አመልክተዋል። በትግራይ ክልል አዲ መስኖ በተባለ ቦታ ላይ በታጣቂዎች በተፈጸመ ጥቃት የቆሰሉ የአዲ ግራት ዩኒቨርሲቲ ተመራቂ ተማሪዎች በጥቁር አንበሳ ሆስፒታል ህክምና እያገኙ መሆኑ ተገለጸ።
የሳይንስና ከፍተኛ ትምህርት ሚኒስቴር እንዲያርፉበት ካዘጋጀላቸው ሆቴል ድረስ በመሄድ አመሻሹ ላይ የቆሰሉትን ተማሪዎች የጥቁር አንበሳ ሆስፒታል የህክምና ባለሙያዎች በአምቡላንስ ወደ ሆስፒታሉ እንደወሰዷቸው የህክምና ክሊኒካል ሰርቪስ ዳይሬክተር ዶክተር ይርጉ ገብረህይወት አሳውቀዋል። ዶክተር ይርጉ ሶስቱ በጥይት አጥንታቸውን ስለተመቱ ተኝተው ይታከሙ ነው ብለዋል። ቀሪ አምስት ቁስለኞች በተመላላሽ መታከም እንደሚችሉ ዶክተር ይርጉ ገብረህይወት ገልጸዋል። ቆስለው በጥቁር አንበሳ ሆስፒታል ህክምና ይደረግላቸው ካሉ ተመራቂዎች መካከል ስድስቱ በጥይት የተመቱ ሲሆን ሁለቱ ፍንጣሪ ያገኛቸው ናቸው ተብሏል። በቤንሻንጉል ጉምዝ ክልል የሚገኘውን የጉባ ወረዳን የሚያስተዳድረው አመራር ድርብ ሀገራዊ ኃላፊነት እንዳለበት አውቆ ጠንክሮ መስራት አለበት ሲል የተቀናጀ ግብረ ኃይል አሳሰበ። መልክታዮንስ ተጨማሪ አላት። የጉባ ወረዳ የኢትዮጵያ ትልቁ ፕሮጀክት አላቆ የኢትዮጵያ ህዳሴ ግድብ ግንባታ የተከናወነ ያለበት ስፍራ እንዲሁም ኢትዮጵያን ከጎረቤት ሱዳን ጋር የሚያዋስን ወረዳ ነው። በመተከል ዞን የተከሰተው የጸጥታ ችግር የጉባ ወረዳንም ሰለባ ያደረገ በመሆኑ የግድቡ ግንባታ ሂደት ላይ ስጋት ተፈጥሮ እንደነበር የተቀናጀ ግብረ ኃይሉ ገልጿል። የተቀናጀ ግብረ ኃይሉ ከፍተኛ አመራር አባላት በወረዳው ተገኝተው የተደረገውን የአመራር ሽግሽግ በማስመልከት የሥራ መመሪያ ሰጥተዋል። የግብረ ኃይሉ ዋና ኮማንድ ፖስት አስተባባሪ ሌተናል ጀነራል አስራት ዴኔሮ በዚሁ ጊዜ እንደተናገሩት ጉባን መቀየር የኢትዮጵያን ህዝብ ህይወት መቀየር ነው። ጉባ ላይ የሚከፈል መስዋዕትነት ትልቅ ነው ያሉት ሌተናል ጀነራሉ የጸጥታ ኃይሉ በዚህ ወረዳ ብዙ መስዋዕትነት መክፈሉን አስተውሰዋል። አመራሩም ከጸጥታ ኃይሉ በመማር ጉባ ላይ አስተማማኝ ሰላም እንዲመጣ ጠንክሮ መስራት አለበት ብለዋል። ጉባን መቀየር ማለት የኢትዮጵያን ህዝብ ተስፋ ከፍ ማድረግ ማለት ነው። ሌላ ነገር እንዳይመስላችሁ ጉባ ላይ የሚከፈለው መስዋዕትነት ታላቅ መስዋዕትነት ነው። እኔ እንደዚህ ነው ማለት ሰራይታችን በስንት መስዋዕትነት ከፍለናል ያያያችሁ አይደል? ስንት መስዋዕትነት ነው ከፈነው? ፌደራል ፖሊስ፣ መከላከያ ሰራዊት፣ ልዩ ኃይልም ጭምር፣ ምናልባትም መደበኛ ፖሊስም ጭምር፣ ሚሊሻ በብዛት ሚሊሻችን ስንት መስዋዕትነት ነው ከፈነው? በቃ አስከብራለሁ ብሎ ማለት የወረዳው አገር ሽማግሌዎችና የውይይቱ ተሳታፊዎችም ወደ ስራ የመጡት የወረዳው አመራሮች ደከመኝ ሰለቸኝ ሳይሉ ሁሉንም በአንድ አይን በማየት እንዲያገለግሉ ጠይቀዋል። የወረዳው ህዝብም ኢትዮጵያውያን የሰጡት ትልቅ አደራ በመኖሩ ህዝቡ ከአመራር ጋር በመሆን አደራውን በአግባቡ ይወጣል ብለዋል። በቀጣይም የደፈረሰው ሰላም እንዲጠራ የሚችሉትን ሁሉ እንደሚያደርጉ ነው የገለጹት የአገር ሽማግሌዎቹ። እኔ መፈልገው ከአመራር አስተያየት መሰጠው የተሾሙ ስራቸው የሚቀጥሉ የድሮም አመራር እዚች ላይ ስራ ላይ በአንድ አይን አለ መሰለች ደከመኝ ሰለቸኝ የከሌ እንደዚህ ነው የከሌ እንደዚህ ይላል። ኢትዮጵያ ልጅ ከሆነ በአንድ አይን አስተናግዶ በአይን አደራ ተሸክሞ በአንድ አይን እኩል አደርገን ሁላችን እዚህ የተቀመጠ መድረኩ ላይ ኢትዮጵያ ልጆች ነን። የማንም ልጆች አይደለም። ኢትዮጵያ ከተባለ ኢትዮጵያ ነው። ከውጭ የመጣ ዜጋ አይደለም። አራስ በራስ መገዳደል ጥሩ አይደለም። ትልቅ ኢትዮጵያ አደራ ተሸክመን ወረዳ ነው ከባድ ኃላፊነት ነው ያለብን። ስለዚህ ህዳሴ ግድብ ሁሉ ኢትዮጵያ አደራ ነው። ሁሉም ኢትዮጵያ ተዋቀርበት ማንኛውም ሽማግሌ ሴት ጭምር በቀላል ተፈቶ ድጋፍ አድርጎ የሚገነባ ህዳሴ ግድብ ነው። ሀሳብ ብቻ ይበቃናል። ከማንም ሰው ሽብታም እናሳምናለን፣ ህዝቡም እናሳምናለን። እንኖራለን፣ ሀገራችን ነጻ እናደርጋለን፣ ሰላም እናደርጋለን። የተደፈረሰ ሰላም አሁንም ለወደፊትም ተመልሶ ማምጣት እንደሌለበት አሁንም ቢሆን አስባለሁ። የተመረጡ አመራሮቻችን በጥሩ ሁኔታ እንደሚመሩን ብዬ አስባለሁ፣ እገምታለሁ። የጉባ ወረዳ ዋና አስተዳዳሪ ቡሴን አረጂቢ በበኩላቸው በወረዳው ያጋጠመው የጸጥታ ችግር እየተቃለለ መሆኑን ተናግረዋል። በአካባቢው ያጋጠመው የጸጥታ ችግር የሁሉንም ኢትዮጵያዊ አንገት ያስደፋ ተግባር መሆኑን ጠቅሰው ችግሩን ሙሉ ለሙሉ ለመፍታት አመራሩ ወደ ስራ ይገባል ብለዋል። እንደ አጠቃላይ ዞናችን ላይ የተፈጠረው ችግር ለማንም ግልጽ ነው። አንደኛ አገርን ያነጋገረ አንገትም የሚያስደፋ ችግር ተፈጥሯል አሁንም ቢሆንም። ስለዚህ በአሁኑ ሰዓት ላይ እኛ አሁን ችግሩን የምናወራበት ሰዓት ሳይሆን ወደ ተግባር የምንገባበት ሰዓት ነው። የችግሩን ልክ በመገንዘብ የዞናችን ነባራዊ ሁኔታ ምንበል የወረዳችን ነባራዊ ሁኔታ ማስመለስ ነው። ድሮ የነበረ ማቻቻል
እንዴት አድርገን እናስመለስ ነው የነበረው ጠንካራም ሰላም እንዴት ይመለስ የሚለው ነገር ትልቁ ነገር ይሄ ነው። በዞኑ ያጋጠመው የጸጥታ ችግር ከሀገር አልፎ ቀጠናዊ መልክ ያለው ነው ያሉት ደግሞ የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋዝ ናቸው። እንደ አገር ታይቶም ተሰምቶም የማይታወቅ ችግር ነው ያጋጠመን ያሉት የዞኑ ዋና አስተዳዳሪ ይህን መጥፎ ታሪክ ለመቀየር ያለው መንገድ ጠንክሮ መስራት ብቻ ነው ብለዋል። ተቃላይ ግን እንደ መተከል ዞን ስናይ አሁን የነበረብን ባለፈው የጸጥታ ችግር ወረዳዊም አይደለም ዞናዊም ክልላዊም ምን ለወገር ከዚህ አልፎ የቀጠና ጉዳይ ነው የሆነ ያለው። ስለዚህ ትልቅ በአገር ተሰምቶ ታይቶ የማይታወቀውን ታሪክ ነው የተሰራ መተከል ዞን ላይ። በጥሩ ነገር ቢሆን ጥሩ ነበረ ግን በማጥፋው በቃ በጥቁር መዝገብ የማይሰረዝ የማይጠፋ በጥቁር መዝገብ የተመዘገበ ታሪክ ነው ያለና አሁን እንደ ሀገር ሰምተን ማናውቆ ድሮ በፊልም እናልባት አይተን ነው እንችላለን ሰምተንም ነው እንችላለን በታሪክ አሁን ግን በተጨባጭ በቤኒሻንጉል ክልል ውስጥ መተከል ዞን የተደረገው ድርጊት በጥቁር መዝገብ የሚያስመዘግበው ያን ግን ግድ የለም። ይሄን ታሪክ ደግሞ ለማስተካከል ለመመለስ የሚጠብቅብን አንድና አንድ መስራት ብቻ ነው። የተቀናጀ ግብረ ኃይሉ እስካሁን በዞኑ ጉባን ጨምሮ ዳንጉር፣ ማንዱራ፣ ወንበራ፣ ቡለንና ድባጤ ወረዳዎች በመገኘት የተደረገውን የአመራር ሽግሽግ ተመልክተዋል። ዓለም አቀፉ የሚዲያ አባላትን ጨምሮ ለ135 ዓለም አቀፍ ድርጅቶች ወደ ትግራይ ክልል እንዲገቡ ፍቃድ መስጠቱን የሰላም ሚኒስቴር አስታወቀ። በትግራይ ክልል የሰብአዊ እርዳታ ለማድረግ ላመለከቱና ዓለም አቀፍ መመዘኛዎችን አሟልተው ለተገኙ የ11 ዓለም አቀፍ የሚዲያ አባላትን ጨምሮ ለ135 ዓለም አቀፍ ድርጅቶችና ሰራተኞች ወደ ትግራይ ክልል በመግባት የሰብአዊ ድጋፍ ሂደቱን እንዲያግዙና እንዲዘግቡ ፍቃድ መስጠቱን ሚኒስቴሩ አስታውቋል። እስካሁን ባለው የአስቸኳይ ጊዜ ድጋፍ ማዳረስ ሂደት መንግስት በአስቸኳይ ጊዜ ማስተባበሪያ የሚኒስትሮች ኮሚቴ አስተባባሪነት ድጋፍ የሚያስፈልጋቸው ቀደም ሲል በሴፍቲኔት ፕሮግራም ታቅፈው ድጋፍ ይደረግላቸው የነበሩ 1.8 ሚሊዮን ዜጎች ጨምሮ የ2.5 ሚሊዮን ዜጎች ልየታ ተደርጎ የታቀደ ቢሆንም በማንኛውም ሁኔታ ድጋፍ ያስፈልጋቸዋል የተባሉ ወገኖችን በማካተት ለ3.1 ሚሊዮን ወገኖች ድጋፍ ማድረግ ተችሏል ተብሏል። ለወገኖቻችን ለማዳረስ የተደረገውን ርብርብ ለማገዝ የተሳተፉ የሀገር ውስጥና የውጭ አካላትን ሚኒስቴር መስሪያ ቤቱ ምስጋና አቀርቧል። በያዝነው ሳምንት 669 የሚሆኑ ኢትዮጵያውያን ከሳውዲ አረቢያ መመለሳቸውን የውጭ ጉዳይ ሚኒስቴር አስታወቀ። ይሁን እንጂ በሳውዲ አረቢያ በሺዎች የሚቆጠሩ እስረኞች እንደሚገኙና ወደ ሀገራቸው ለመመለስ ቀደም ሲል የተከሰተው የኮሮና ወረርሽኝ ተግዳሮት ሆኖ ቆይቷል ሲል ገልጿል። በርካታ ኢትዮጵያውያን በችግር ላይ እንደሚገኙም የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ተናግሯል። ተጨማሪ አለን። በሳውዲ አረቢያ ከ22000 በላይ ኢትዮጵያውያን በእስር ላይ እንደሚገኙ ከስፍራው የደረሰን መረጃ ያመለክታል። በተለይ ጂዛን በተባለው አካባቢ በተጨናነቀና በታፈነ እስር ቤት ውስጥ በሺዎች የሚቆጠሩ ሴቶች፣ ሕፃናትና ወጣቶች በከፋ አያያዝ ውስጥ እንደሚገኙ ኢሳት በተደጋጋሚ መዘገቡ ይታወቃል። ይህንኑ የዜጎችን ስቃይ በተመለከተ ኢሳት ለውጭ ጉዳይ ሚኒስቴር ቃል አቀባይ ለአምባሳደር ዲና ሙፍቲ የታሰሩ ኢትዮጵያውያን ወደ አገራቸው እንዲመለሱ ምን እየሰራችሁ ነው ሲል ጠይቋል። በየሳምንቱ ነው ያወጣናለን። ይሄ ደግሞ obviously ህዝብ ያያየው ነው፣ ምንም አዲስ ነገር አይደለም። ይሄ የሆነባቸው ምክንያቶች አሉ። የሎጂስቲክ ችግር አለ። በፊት ኮቪድ ነበር ሂደቱን ስለ ያረጋው። ኮቪድ ብቻ አይደለም ሎጂስቲክም ይጠይቃል። በሳውዲ እስር ቤት የሚገኙ እስረኞች ለጣቢያችን እንደገለጹት በተለያዩ ወንጀሎች ተጠርጥረው ያለምንም ውሳኔ ከአመታት በላይ እንደታሰሩና አንዳንዶቹ ደግሞ ወንጀል ፈጽማቸዋል ተብለው የእስር ቅጣት ተወስኖባቸው የእስር ጊዜያቸውን ቢያጠናቁም ወደ አገራቸው መመለስ እንዳልቻሉ ተናግረዋል። ይህንን ማስመልክቶ በሳውዲ የሚገኘው የኢትዮጵያ ኤምባሲ ሲጠየቅ አይመለከተኝም፣ የሰው ኃይል የለኝም፣ አንዳንዴም ከአቅሜ በላይ ነው በሚል የዜጎችን ስቃይና መከራ እንዳልሰማ ያለፈ ነው የሚለውን የእስረኞችን አቤቱታ ለአምባሳደር ዲና ቅርበን አምባሳደሩ ሲመልሱ በሳውዲ አረቢያ በርካታ እስረኞች እንዳሉ ይታወቃል። ወደ 22000 በላይ የሚሆኑ እስረኞች እንዳሉ በተደጋጋሚ እኛም ዜና ስንሰራ ነበር። ከአሁን በፊት ሪፖርት እያደረጉ ነው ይደውሉና ከእስር ቤት ውስጥ ሆኖ እናንተ አሁን በዚህ ሳምንት ብቻ 669 ነው የተመለሱት ነው ያሉት እና 22000 እስረኛ ባለበት ሀገር 669 እንዲገቡ ተደረገ ማለት እንደው ምን ያህል ውሃ ይቋጥራል ሪፖርታችሁ? ምክንያቱም በጣም አነስተኛ ነው ይሄ ቁጥር። ምክንያቱም እያለቀሱ ያሉ ድምፃቸው ማሰማት ይችላሉ። ከአሁን በፊትም በአካል ተገናኝተን ነገሮታል ይህን ጉዳይ እና
ዲዛይን ስለቤት ብቻ ራሱ ወደ 5000 በላይ ስራዎች አሉ። ሴቶች ወንዶች ህፃናት ያሉ ሴቶች አሉ። እዛው ስለቤት ውስጥ የሞቱ አስከሬናቸው በሁለተኛው ቀን ሶስተኛው ቀን ነው። እስከዚህ ድረስ ነው ያለው። እና እዚያ ያሉት መዲና ያለው ኢምባሲ የኢትዮጵያ ኤምባሲ ባካችሁ ድረስ ወደ ስለዋቸው እኛ አቅም የለንም ከዚህ በላይ መስራት አንችልም ብለው ስልክ ሁሉ አሁን አያነሱ። ወንድሜ ቀደም እንደዚህ እንዳልከው በርካታዎቹ ይደውላሉ። በጣም ኮምፕሌን ያደርጋሉ። እየተቸገሩ ነው የሚሉ አሉ። ጀኑን አለ ጀኑን ድምጽ አለ የተቸገረ ድምጽ ማለት ነው። ይሄንን ግን በህደት ውስጥ የሚቃለል ነገር ነው የሚሆነው። ባንዴ ግን የማቃለል ያልተቻለበት ሁኔታ ነው ያለው። ኤምባሲዎች በር ዘግቷል ወይ? ይሄንን አይ ቲንክ ቀደም ኤምባሲዎቻችን የሚሰሩትን ስራ በየጊዜው ይገመገማሉ ወይ ምንድነው ከሚለው ጋር ባያይዘው በወር በመናምን አይደለም ኦልሞስት በሳምንት በዋናው መስሪያ ቤት ደረጃ ቁጭ ብለን ይሄ ኤምባሲ ምን ሰራ ይሄ ኤምባሲ ምን አልሰራም የሚለው ነገር በኃላፊዎች ደረጃ እንገመግማለን። ይገመገማል እንዲሰሩ ነው እዛ የተቀመጡት ዜጋ እንዲያገለግሉ ነው። ዜጋ ተኮር ዲፕሎማሲ ሲባል ለዜጋ የሚሟገት ለዜጋው የሚቆም እነሱ ጋር ወጥቶ ውሎ የሚያድር አይነት ዲፕሎማት ነው መሆን ያለበት የሚል አቅጣጫ እሱ ነው። በተለይ በመንግስት አልባዋ የመን በሺዎች የሚቆጠሩ ኢትዮጵያውያን ታስረው እንደሚገኙና አንዳንዶቹ ሀውቲ አማጽያን ጋር ተሰልፈው እንዲዋጉ እየተገደዱ መሆኑን ለአምባሳደር ዲና አንስተንላቸዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እንዲህም ሆኖ በያዝነው ሳምንት 669 ኢትዮጵያውያን ከሳውዲ አረቢያ ወደ አገራቸው እንደገቡ ጠቁመዋል። በየመን በኩል የሚገቡትን ቅድም እንደ የመን ጉዳይ እንተነሳ የመን ጉዳይ እኮ የመን መንግስት ነው። የቷ ማጽያን ቢያንገላቷቸው ሌላ ነጋዴ ወዲ ወዲያ ቢላቸው ምንም ነገር እዛ አካባቢ የሚቆጣጠር ኃይል የለም። እዛ አካባቢ ኤምባሲ የሚባል ነገርም የሌለበት አካባቢ ነው። የግብጽ ኢማን ነው የሳውዲን እንኳን ያን ኃይል ጥረት ማድረግ የተቻለውና እየተሞከረ ያለው እዛ አካባቢ ኤምባሲው ይችላል ነው። የመን ግን ምንም ነገር የለም። ጭላማ ውስጥ ነው። የተደናበረ ነገር ነው። ስለዚህ የየመን ጉዳይ ለየመን ጉዳይ ተጠያቂ መንግስት ሊሆን አይችልም ነው። ቢኮዝ አሁን ከየመን በድንበር እንደምንም ብሎ ሳውዲ የገቡትን ነው ወደዚህ የመለስናቸው ያሉት። የመን ውስጥ ምን አርገህ ነው ከየመን ሰብስበህ የምታመጣቸው? የውጭ ዜና። በደቡብ ኢትዮጵያና በሰሜን ኬንያ ሰሞኑን የጣለው ቀላል መካከለኛ ዝናብ ለበረሃን በጣ መንጋ መስፋፋት አይነተኛ ምክንያት ሊሆን እንደሚችል ያለም የምግብ እና የርሻ ድርጅት ፋው አስታወቀ። ድርጅቱ የዝናብ መጠኑ አነስተኛ መሆኑና መንጋውን ለመከላከል የሚደረገው ጥረት በመጠናከሩ የከፋ አይሆንም ብሏል። በኢትዮጵያ ኦሮሚያና ደቡብ ክልል ኩብኩባዎች መታየታቸውን ሪፖርት ማድርጓል። እንዲሁም በደቡባዊው ስምጥ ሸለቆ አካባቢ ያንበጣ መንጋ ተከስቶ እንደነበርም ነው የጠቀሰው። በኬንያና በሶማሊያ በኩል የሚመጣው መንጋ ቢያቆምም መጠነኛና አነስተኛ የሆነ ኩብኩባ መከሰቱን ድርጅቱ አስታውቋል። በሶማሊያ አዳዲስ ኩብኩባዎች መከሰታቸው የተሰማ ሲሆን ይህም ወደ ኢትዮጵያና ወደ ኬንያ ሊዛመት ይችላል ሲል ድርጅቱ ያለውን ስጋት ገልጿል። ዘንድሮ በመስራቅ አፍሪካ ያለው ሁኔታ ባለፉት አመታት ካለው እንደሚለይ የገለጸው ድርጅቱ ያንበጣ መንጋ የመከላከል ሂደቱ መጠናከሩንም አንስቷል። የኢትዮጵያና የሱዳን የድንበር ውዝግብ የቀጠናውን ሰላም ሊያደፈርስ ስለሚችል በጥንቃቄ ሊያዝ እንደሚገባ ተገለጸ። ኢትዮጵያና ሱዳን የሚወዛገቡበትን የግዛት ይገባኛል ጥያቄ በተገቢው ረገድ ምላሽ ካላገኘ በቀጠናው ሀገራት መካከለ የተፈጠሩትን መሰል የድንበር ውዝግቦችን ይበልጥ ሊያወሳስብ እንደሚችል ኢስት አፍሪካ የተባለው የዜና ምንጭ አስገንዝቧል። ይህ በእንዲህ እንዳለ ሱዳን ኢትዮጵያ ከድንበር ውዝግቡ ጋር በተያያዘ ያቀረበችውን ቅድመ ሁኔታ እንደማትቀበል በውጭ ጉዳይ ሚኒስቴር ቃል አቀባይዋ ማንሶር ባውላድ አማካይነት ገልጻለች። ዘገባውን ደረጀ ይመር አጠናቅሮታል። ቢልልኝ ባዩ ያቀርባል። የሱዳንና የኢትዮጵያ ውዝግብ ሰላማዊ በሆነ መንገድ መፍትሄ ካልተበጀለት ቀጠናው ላይ የሚያሳድረው ተጽዕኖ እጅግ አደገኛ እንደሆነ ኢስት አፍሪካ የተባለው የዜና ወኪል ለጉዳዩ ቅርበት ያላቸውን ባለሙያዎች ዋቢ አድርጎ ዘግቧል። ኢትዮጵያና ከሱዳን በተጨማሪ ኬንያና ሶማሊያ በባህረ ወሰን የተነሳ የፈጠሩት ውዝግብ ገና እልባት አላገኘም። በመሆኑም የኢትዮጵያና የሱዳን ልዩነት በሰላማዊ ማዕቀፍ መፍታት ቀጠናውን በማረጋጋት ረገድ የሚኖረው አስተዋጽኦ የላቀ ነው ብሏል የዜና ምንጩ። በደቡብ ሱዳን ፕሬዝዳንት ሳልቫኪር አማካሪ
تات گات لوك اما كانينت يا سودان يا شغر پريزدانت البرهان النا تقلاي من استرابي يامدن بجوبا لما الدرادر يتجمر اوترت بهيدت لاي اندونا ايست افريكا بزاقباو اما لاكتوال بولدتو اگرات مكاكل يتكاررو گجت يتبابا سلميدو اندو ماسا يا كارتون با ايتيوبيا اللواتن امباسادروان اسكمترات مدرسوانو يالو يزينا منچو يا سودانو يا شغر پريزدانت البرهان اون كا ايتيوبيا گار የፈጠሩት ግጭት ዋነኛ ምክንያት በአገራቸው ያለውን ተቀባይነት ለመጨመር እንደሆነ የኢንተርናሽናል ክራይስ ግሩፕ ምክትል ዳይሬክተር ጆናስ ሆርነር መናገራቸውን የመረጃ ምንጩ ጨምሮ ገልጿል። ጉዳዩ በድንበሩ ዝግብ ብቻ ሊገለጽ አይችልም ሰፊ ግዛትን በባለቤትነት ለመያዝ የሚደረግ ጥረት ነው። ሁለቱም አገራት በድንበር አካባቢ ያከማቹት ያለው ሰራዊት ለቀጠናው የሚያስተላልፈው መልእክት እጅግ አደገኛ ነው ብለዋል። ከዚህ ጋር በተያያዘ ዜና የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ከሱዳን ጋር ለመደራደር እንደ ቅድመ ሁኔታ ያቀረቡትን ሱዳን እንደማትቀበል በውጭ ጉዳይ ሚኒስቴር ቃል አቀባይ ማንሶር ባውላድ አማካኝነት መግለጿን አናዶሉ ዘግቧል። ቃል አቀባዩ ማንሶር ባውላድ ለዜና ምንጩ እንደተናገሩት ከሆነ የሱዳን መንግስት ከያዘው አቋም ዝንፍ አይልም ጦራችን የሰፈረበትን ግዛት ፈጽሞ አንለቅም ያለም አቀፍ ህግም ቢሆን ይደግፈናል ሱዳን የግዛቱን ባለቤትነት ለማስረገጥ ምንም አይነት ተጨማሪ ስራ መስራት አያስፈልጋትም ብለዋል። ይህ በእንዲህ እንዳለ በዳርፉር አካባቢ ያለው ግጭት አሁንም እንዳልበረደ ከአካባቢው የሚወጡ የመረጃ ምንጮች እየገለጹ ነው። በኤልጊኒ ከተማ በሚገኘው የስደተኞች መጠለያ አካባቢ በተነሳ ግጭት ቢያንስ 48 ሰዎች እንደሞቱ ሚድል ኢስት አይ ዘግቧል። የሱዳን የሐኪሞች ኮሚቴ ይፋ ባደረገው መሰረት ቅዳሜ እንደ አዲስ በተከሰከሰው ግጭት ቢያንስ 97 ሰዎች የተጎዱ ሲሆን የጉዳቱ መጠን ከዚህ በላይም ሊያሻቅብ እንደሚችል ገልጸዋል። ግጭቱ የተከሰከሰው በማሳሌት የጎሳ አባላትና በአርብቶ አደሮች መካከል ነው። የሱዳን የመብት ተሟጋች ማህበር የሆነው ኤስቢኤ የአፍሪካ ህብረትና የተባበሩት መንግስታት ጥምር ሰላም አስከባሪ ጦር ከ13 ዓመታት ቆይታ በኋላ ስፍራውን እንደለቀቀ የተፈጠረውን የኃይል ክፍተት ለመሙላት የሽግግር መንግስቱ በቂ የጸጥታ አካላት ባለማሰማራቱ ተችቷል። አብዛኞቹ በስፍራው ያሉት ሚሊሻ ጃንጃዊር ተብለው የሚጠሩ ከዚህ ቀደም መጠነ ሰፊ የሆነ ልቂት ላይ ቀጥተኛ ተሳታፊዎች በመሆናቸው ለግጭቱ መባባስ አንዱ ምክንያት ሊሆን እንደሚችል ጋዜጣው ጠቁሟል። ጃንጃዊድና የሱዳን ፕሬዝዳንት ኦማር አልበሽር በዳርፉር ከ2003 ጀምሮ በተከሰከሰው ግጭት ቢያንስ ወደ 300 ሺህ የሚጠጉ ንጹሃን ልቂት ቀጥተኛ ተሳታፊዎች እንደነበሩ የመረጃ ምንጩ አመልክቷል። በዳርፉር አማጺና በወታደራዊ መንግስት መካከል የሰላም ስምምነት ቢፈረምም ግጭቱ ከጊዜ ወደ ጊዜ እየተባባሰ እየሄደ እንደሆነ ሚድል ኢስት በዘገባው አስነብቧል። የተወደዳችሁ ተመልካቾቻችን ከዚህ ከአዲስ አበባ ኢሳት ዋናው ስቱዲዮአችን የሰዓቱ ዜና በዚህ አበቃ። ከሌሎች የኢሳት ዝግጅቶቻችን ጋር አብራችሁ እንድትቆዩ እንጋብዛችኋለን። ከዜናዎቹ ጋር መቤት አክሊሉና ጎበዜ ሲሳይ ነበርን። ተነስተልኝ።